ስሜ ተሾማ ዳዲ ይባላል። የመጣሁት ከጨርቆስ ክፍለ ከተማ ነው። ለ16 አመት ክንታሮት ሲያመኝ ነበር። አሁን አንድ ቀን ቤተፋጌ ቸርች የእግዚአብሔር ሰው የትም ቦታ ያላችሁ ሰዎች እጃችሁን ጫኑ እኔ ጸልያለሁ ብሎ ቃሉ ሲያወጣ እኔም እጄ ጫንኩ ዳንኩ። ከዛ ወዲህ ጌታም ተቀበልኩ ተፈውሻለሁ። እግዚአብሔር ይመስገን። ለጌታ ክብር ስጡ ባካችሁ። እጃችሁ ሰርጉስ ፎስ ይጽና በሉ። ተባረክልኝ።